መንግስቲ ትግራይ ፈላማይ ዋኒኑ ክኸውን ዝግባእ ኣብዚ ሕዚ ሰዓት ፈላማይ ዋኒኑ ክኸውን ዝግባእ ናይ መንግስቲ ትግራይ ሰላምን ሓድነትን ድሕንነትን ህዝቢ ትግራይ ምስጣም ጥራሕ እዩ። ህዳሴ ግድብ ዋኒን መንግስቲ ትግራይ ክኸውን የብሉን ኣብዚ ሕዚ ሰዓት። ናይ ኢትዮጵያ ምፍራስን ዘይምፍራስን ዋኒን መንግስቲ ትግራይ ክኸውን የብሉን ኣብዚ ሕዚ ሰዓት። ናይ ኣብዪ ኣሕመድ ኣብ ስልጣን ምፅናሕ ዘይምፅናሕ ዝበሃል ነገር ፈላማይ ዋኒን ክኸውን የብሉን ናይ መንግስቲ ትግራይ ኣብዚ ሕዚ ሰዓት። ኣብዚ ሕዚ ሰዓት ፈላማይ ዋኒኑ መንግስትን ህዝብን ትግራይ ሰላሙን ሓድነቱን ድሕነቱን ምሕላው ምስጣም ጥራሕ ይኸውን ዘሎ። እሞነ ህዳሴ ግድብ ብዝምልከት መንግስቲ ኣብዪ ኣሕመድ፣ መንግስቲ ግብፂ፣ መንግስቲ ኣሜሪካ ዝተፈላለዩ ስትረስፉል ዝኾኑ ኣጀንዳታት ሴት ገይሮም ዓይነታይ ና በዓልቶም ኣፍሪሶምዎ ኣለዉ ንኣብዪ ኣሕመድ ዓይልቶም ትሕቲ በዓልቶም ከዓ ይወፅዋ። እዚ ናትና ቁፅሪ ሓደ ዋኒ ክኸውን ዘሎ ህዝቢ ትግራይ ሰላሙን ሓድነት ጥራሕ ዘሎ። ግብፂ ተደለየ ህዳሴ ግድብ ትወሎ፣ ተደለየ ኣብዪ ኣሕመድ ማይ ይምላ እዮ፣ ተደለየ ይስደዶ፣ ተደለየ ተርባይን ብኮንክሪት ይቕበሮ፣ ተደለየ ፍሓሮ። ሕዚ ኣይምልከተና። ቁፅሪ ሓደ ናይ ህዝቢ ትግራይ ዋኒ ክኾን ዘሎ ህዚ ውሽጣውን ከባብያውን ሰላሙን ሓድነቱ ዝያዳ ምጥንኻል እዩ። ሕብራት መንግስታት ንመንግስቲ ኤርትራ መኽሳሱ መንግስቲ ኣሜሪካ ብስቴት ዲፓርትመንት ኦፍ ትሬዠሪ ኣብ ህዳሴ ግድብ ኣመልኪቱ ዘውፅኦ ምልክታት መንግስቲ ኣብዪ ኣሕመድ ኣብ ህዳሴ ግድብ ኣመልኪቱ ዘውፅኦ ቅዋም እዚኦም ከምቲ ፊት ንፊት ዘሎ ኣይኮነን። ብድሕሪቶም ሓደ ዝገብሮም ናይ ጥፍኣት ኔትወርክ ህሊ ይኽእል እዩ። ስለዚ ለኣና ኣብዚ ሕዚ ሰዓት ውፅ ሓደ ዘገድሰና ሰላም ውሽጣዊ ሰላምናን ሓድነትናን ዝያዳ ዋሕስ ምግባር ጥራሕ እዩ። ብዛዕባ ምርጫ ቅድም ኢለ ተዛሪበ ተወዲ በቃ ኣብዪ ኣሕመድ ከምዝ ተዓወተ ዝተወዲ ፊልምታት ቪድዮታት ተሰሪሑ ተወዲ ደገፍቲ ኣብዪ ኣሕመድ ተባሂሉ ኣብ ኣዲስ ኣበባ፣ ኣብ ኦሮምያ፣ ኣምሓራ ክልል ብዙሕ ዶክመንተሪ ፊልም ተወዲዩ ዝተሰሪሑ እዩ። ከምፅባሕ መረጣ ክካየድ ሎሚ ምሸት ወርልድ ባንክ ኣይኤምኤፍ መንግስቲ ኣሜሪካ ኣውሮፓ ሕብረት ኣፕሩቭ ክገብራሉ እየን ክድግፉ እየን ድጋፍኩ እየን። ማሕበረ ቅዱሳን እዚ ብዛዕባ መረፃ ዘተገይሩስ እንታይ ከም ዝግበርስ ንኣባላት ውሽጢ ወጊኑ ወዲ እዩ። ስለዚ ብዛዕባ ህዳሴ ግድብ ለኣና ቁፅሪ ሓደ ዝምልከተና ኣይኮነ እዚኣ ክትስመረላ ይግባእ። ኣብዪ ኣሕመድ ናይ ዲክታተር ሕብሪ ዘለዎ ዘረባ ክዛረብ ጀሚሮ ኣሎ። ያወለቅነውን የወታደር ዩኒፎርም መልሰን እንለብሰዋለን እናነሰዋለን ማለት ዓቕል ፅበት እዩ። እሱም ዓቕል ፅበት የደርግን ደርግ እኮ ዩኒፎርም ተኸዲኑ እዩ ተደቂዑ ተፀፊዑ ተመሊሱ በየታት እዩ። ኣየና ዩኒፎርም እዩ ኣብዪ ኣሕመድ መሊሱ ክኽደኑ እንታይ ከተኸዲኑ ነይሩ ቀደሙ ልመንዲ ይሰርሕ ነይሩ? ኣብዪ ኣሕመድ ወታደር እናሃለወስ ልመንዲ ይሰርሕ ከም ዝነበረስ ብዙሕ ተባሂሉ እዩ። ንኤርትራ ይሰርሕ ከም ዝነበረ፣ ንግብፂ ይሰርሕ ከም ዝነበረ በዓሉ መንገዚ ኣንደበቱስ ይዛርብ እዩ ነይሩ። ማሃዩ ብዶላር ይክፈሉ ከም ዝነበረስ ተዛሪቡ እዩ በዓሉ። ስለዚ እዚ ፈኸራ ጃህራ ናይ መወዳእታ ናይ ስልጣን ቅነ ዘረባ መቐጠልቲ ናይ መንግስቲ ሃይለማርያም ዓይነት ፈኸራ እዩ። ካብኡ ተፈለ ገር ይብል ካሊእ ትማሊ ምክንያት መበል 134 ዓመት በዓል ዓወት ዓድዋ ምልኪቱ ኣብዪ ኣሕመድ መደረ ገይሩ ነይሩ ብፅሑፍ እውን ሰዲዱ ነይሩ። ኣብቲ ዝሰደዶ ፅሑፍ ኣረምና ቁንጫ ድብላ ክልተ ቃላት እዩ ተዛሪቡ ፃህያይን ቁንጭን እዩ ዝብል ዘሎ
እዚ እቲ ልሙድ ንህዝቢ ትግራይ ዝድብረዩ ናይ መሰኮን ቃላት እዮም። ዓረብ ማለት እንደሚታወቀው በተዘራ የሰብል ማሳ ላይ የበቀለ ጥገኛ ማለት ነው። ቁንጫ ማለት በሰው አካል ላይ ወይም በሰው ቤት ላይ ያለ ያልተፈለገ ተባይ ማለት ነው። ያልተፈለገ ተባይ። ብልጽግና ማለት በኢህአዴግ ላይ የበቀለ የፖለቲካ ሸጋታ ወይም ደግሞ አረም ማለት ነው። የኢትዮጵያ ሕዝብ በ2007 ዓ.ም የመረጠው ኢህአዴግን ነው። ኢህአዴግ ለቀጣይ 5 ዓመታት በኮንትራት ታስተዳድረናለህ ብሎ ሲመርጠው የኢትዮጵያ ሕዝብ ኢህአዴግን ኢህአዴግ ባቀረበው የማወዳደሪያ አማራጭ ሀሳብ መሰረት በማድረግ ነው። ኢህአዴግ እንዲመረጥ በ2007 ለኢትዮጵያ ሕዝብ ያቀረበው አማራጭ የማወዳደሪያ ሀሳብ ሁለት ናቸው። የመጀመሪያው መስመሩ ነው። ሁለተኛ ስርዓት ነው። መስመሩ ልማታዊ አብዮታዊ ዲሞክራሲ መስመር ነው። በዚህ መሰረት በኢትዮጵያ እንዳለፉት 22 ዓመታት ሁሉ ተከታታይ ልማት፣ ሰላምና አንድነት በኢትዮጵያ አረጋግጣለሁ የሚል አጀንዳ የያዘ ነው። ሰፊውን አርሶ አደር፣ ሰፊውን የዜጎች ጉልበት ተማምኖ ነው። ሁለተኛው ደግሞ ስርዓት ነው። ስርዓቱ የፌዴራሊዝም ስርዓት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች በቋንቋቸው በራሳቸው ህዝብ በመረጡት ይተዳደራሉ፣ እንዲተዳደሩም አደርጋለሁ ብሎ ነው የተመረጠው በ2007 ኢህአዴግ እንጂ ለቀጣዩ ምርጫ ለ2000 ምርጫ 6 ወር ሲቀረው ራሴን አክስማለሁ ብሎ አልተወዳደረም። እንደዛ ቢሆን ኖሮ የኢትዮጵያ ህዝብ አይመርጥም፣ ሌላ የተሻለ ተፎካካሪ ፓርቲ ነበር የሚመርጠው። ስለሆነ አሁን የኢትዮጵያ ገዢ ፓርቲ የብልጽግና ፓርቲ ነው። የብልጽግና ፓርቲ አንደኛ የኢትዮጵያ ብሔራዊ ምርጫ ቦርድ አያውቀውም፣ አልተመዘገበም፣ አልተወዳደረም። ሁለተኛ የምርጫ ምልክትም የለውም። ሶስተኛ የብልጽግና ፓርቲ ሊቀመንበር፣ ምክትል ሊቀመንበር፣ የፕሮፓጋንዳ ኃላፊ ምናምን ምናምን የሚባል በምርጫ ተወዳድሮ አጀንዳውን ለህዝብ ግልጽ አላደረገም። አራተኛ ብአዴን፣ ደኢህዴንና ኦህዴን ራሳችንን እንገድላለን እናከስማለን ብለው በምርጫ በ2007 ምርጫ ላይ ለህዝባቸው አልተናገሩም። ስለዚህ ምንድን ነው ያደረገው? ሶስቱም ፓርቲዎች ራሳቸውን ገደሉ፣ የወከሏቸው ህዝቦችንም ብሔር ብሔረሰቦችንም ካሉ። ምክንያቱም እነዚያ ሰዎች ብአዴን፣ ደኢህዴንና ኦህዴን በኢህአዴግ ስር ሁነው ወይም ደግሞ የኢህአዴግ አባል ድርጅቶች የህድር ድርጅቶች ሁነው ለቀጣይ 5 ዓመታት ትመሩናላችሁ ብሎ ነው የኢትዮጵያ ህዝብ የመረጣቸው እነሱ። እነኚህ ሶስት ፓርቲዎች ግን ህዝባቸውን የገዛ የመረጣቸውን ህዝብ ክደዋል፣ ራሳቸውንም ገድለዋል። የህዝብ አደራን በልተው የራሳቸውን ጥቅማጥቅም በማረጋገጥ ላይ ተጠምደዋል። ኢህአዴግን ብቻ አይደለም የካሉት፣ የገዛ የመረጣቸው የወከላቸው ህዝብ ጭምር ክደዋል። ስለዚህ አሁን ገዢ ፓርቲ ሆኖ ያለው የብልጽግና የተባለው ፓርቲ ኢህአዴግ የኢትዮጵያ ህዝብ አልመረጠው፣ በምርጫ አልተወዳደረም፣ በምርጫ ስልጣን አልያዘም፣ በጉባኤም እንዲከስ በህዝቡ አላወያየም። ራሳቸው ፓርቲዎችና የፓርቲዎች ስራ አስፈጻሚዎች ናቸው ይህን ውሳኔ የወሰኑት። አንድ ፓርቲ የሚከስምና የማይከስም መሆኑን መረጋገጥ ያለበት በፓርቲው ጉባኤ ነው። የፓርቲው ጉባኤ እንደገና የመረጠውን ህዝብ ተወካዮች ፊት ላይ ነው ዲስከስ አድርጎ ውሳኔ የሚያሳልፈው እንጂ የፓርቲው ስራ አስፈጻሚዎች ብቻ የሚወስኑት ጉዳይ አይደለም። እንደዛ ከሆነ ፓርቲው ከመሰረቱም ህዝባዊ አልነበረም ማለት ነው። ይህን ምክንያት በማድረግ ነው ህወሓት አልደመርም ያለው፣ አልከስምም ያለው። ከህዝቡ ጋር መከረ፣ ጉባኤ ጠራ። መክሰምና መደመር እንደሌለበት ማረጋገጠ። አሁንም የህዝቡን ቃልና አደራ ጠብቆ በህገ መንግስቱ መሰረት በሀገሪቱ ህግ መሰረት እየሄደ ያለው ህወሓት ለዚህ ነው። ስለዚህ አሁን በኢትዮጵያ ላይ ያለው የኢትዮጵያ ገዢ ፓርቲ ህጋዊነት የለውም፣ ህገ መንግስታዊ አይደለም፣ የምርጫ ቦርድም የጣሰ ነው። የመከላከያ ሰራዊቱ አይን አይኑ እያየው ነው እርምጃ መውሰድ ሲገባው። የኢትዮጵያ መከላከያ ሰራዊት እኮ ነምበር ዋን ዲቱና ሮል መሆን ያለበት የኢትዮጵያ ህገ መንግስትና የብሔር ብሔረሰቦች ተባብረው ያጸደቁትን ህግ መጠበቅ ሆነ የሀገሪቱ ሉዓላዊነት በአንድ ህገ ወጥ ፓርቲ ባልተወዳደረ፣ የምርጫ ምልክት በሌለው፣ የምርጫ ብሔራዊ ፓርቲ ባልመዘገበው ፓርቲ ስልጣን ሲያዝ
የኢትዮጵያ መከላከያ ሰራዊት አይን አይኑ ማየት አልነበረበትም። ተጠያቂ ነው የኢትዮጵያ መከላከያ ሰራዊት። ገለልተኛ ነው መሆን ያለበት። አይደለም በህገ ወጥ ፓርቲና በጥገኛ ፓርቲ የሀገሪቱን ህገ መንግስት ሲጣስ ዝም ብሎ ማየት፣ ኢህአዴግ ራሱ ህገ መንግስቱ ሲጥስ እንኳ የመከላከያ ሰራዊት ዝም ብሎ ማየት አልነበረበትም። የመከላከያ ሰራዊት በጣም የሚያሳዝነው የራሱ የገዛ ተቋሙ የሆነው የሜቴክ ተቋም ሲፈርስ ዝም ብሎ አይን አይኑን ያያል። የኢትዮጵያ የፖሊስ ኮሚሽን ሲፈርስ ዝም ብሎ አይን አይኑ ያየዋል። የኢትዮጵያ የመከላከያ ሰራዊት ተቋም በሪፎርም ስም በአሻጥር ሲፈርስ ዝም ብሎ አይን አይኑ ያየዋል። መከላከያ ሰራዊት የገዛ ሜጀር ጀነራሉ ሲገደል ዝም ብሎ አይን አይኑ ያየዋል። ታዲያ የመከላከያ ሰራዊት ሮል ምንድን ነው? ህገ መንግስታዊ ኃላፊነት ግዴታ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለመከላከያ ሰራዊቱ የሰጠው አደራና ግዴታ መቼ ነው የሚዋጣው? ታዲያ ኢትዮጵያ በባዕዳውያን ሀገራት፣ በውጭ ሀገራት መንግስታት ጣልቃ ገብነት ደህንነቷ፣ ሰላሟ ሲደፈር ሲጨማለቅ የኢትዮጵያ መከላከያ ሰራዊት ዝም ብሎ የሚመለከተው ለምንድን ነው? የደህንነት የመረጃና ደህንነት ተቋሙ ሲፈርስ እንዴት ዝም ብሎ ያያል? የፌዴራል ፖሊስ ሲዳከም እንዴት ዝም ብሎ ያያል? የኢትዮጵያ መከላከያ ሰራዊት ከግብፅ መከላከያ ሰራዊት ትልቅ ትምህርት መውሰድ አለበት። ግብፅ በቀለሙ አብዮት ሊቢያ ስትመታ፣ ሞሮኮ፣ ቱኒዚያ ስትመታ፣ የአረብ ሀገራት በከለር የተረጋጋችው ጠንካራ የመከላከያ ሰራዊት ስለነበራት የኢትዮጵያ መከላከያ ሰራዊት እኮ ከዚህ መማር ነበረበት። እንዴት ሀገር እየፈረሰች የባዕዳውያን ሀገራት መጨማለቂያ ስትሆን እንዴት ነው መከላከያ አይን አይኑን የሚያየው? ስልጣን ላይ ያለው ማፊያ ቡድን ይሄ እኮ በጣም ትልቅ የሀገር ክህደት እኮ ነው። ስለዚህ አሁንም መደረግ ያለበት ነገር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባረጋገጡት በትግላቸው ባረጋገጡት የተረጋገጠውን የኢፌድሪ ህገ መንግስት መከበር አለበት። የኢትዮጵያ ሉዓላዊነት መከበር አለበት። የኢትዮጵያ ብሔራዊ ጥቅም መከበር መቻል አለበት። የሕዝቦች ድምፅ መስማት መቻል አለበት። በኢትዮጵያ ሕዝቦችና ብሔር ብሔረሰቦች የተጀመሩ የተለያዩ ሜጋ ፕሮጀክቶች እስከ ፍጻሜያቸው እንዲደርሱ የኢትዮጵያ መከላከያ ሰራዊት ዘብ ሆኖ ማስቀጠል መቻል አለበት። ምንድን ነው አይን አይን ማየት? አይን አይን ማየት እኮ አገር እንድትወድም እየተደረገ እኮ ነው። እኔ ይህን ነው ማስተላለፍ የምፈልገው ለኢትዮጵያ መከላከያ ሰራዊት። ምንም መፍራት አያስፈልግም። ኢትዮጵያ በጾምና በጸሎት የቆመች አገር አይደለችም። በጀግኖች በአርበኞች በመከላከያ ሰራዊት መስዋዕትነትና ትግል የቆመች አገር ነች። ኢትዮጵያ መጽሐፍ ቅዱስ ላይ 44 ጊዜ ስሟን ምናምን የሚባለው ተረት ነው። ሶሪያ ከ150 በላይ መጽሐፍ ቅዱስ ላይ አለች። ሶሪያ ኤስራኤል ሙሉ መጽሐፍ ቅዱስ ላይ አለች። ኤስራኤል ግን ለ430 ዓመት በላይ በፈርዖን የተገዛች አገር ነች። መጽሐፍ ቅዱስ አንድ የመጠበቂያ አካል ሊሆን ይችላል። ነገር ግን 100% በመጽሐፍ ቅዱስ መጽሐፍ ቅዱስ የማያውቃት አገር አለች እ በዚች ዓለም ይሄ ዓለም እኮ የመጽሐፍ ቅዱስ ስሪት እኮ ነው። ይህን ተረት ተረት የወንጌል ስብከት አይደለም። አገር በተረት ተረት አይመራም። በፖለቲካ በበሰለ ስትራቴጂ በፈርጣማ ክንድ ነው የሚመራው። ስለዚህ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ቆም ብላችሁ የገዛ አገራችሁ ወደ ሶሪያነት እንዳትቀየርባችሁ፣ ወደ ሊቢያነት እንዳትቀየርባችሁ ቆም ብላችሁ ማየት ነው ያለባችሁ። ስህተቱን እያጠፋ ያለውን አካል ሀይ ልትሉት ይገባል። ምንድን ነው አይን አይን ማየት? እያንዳንድ ቤት እየተንኳኳ እየፈረሰልህ ነው። ምን ስትሆን ነው እየጠበቅ ያለው? ይህን ማስተላለፍ የምፈልገው አመሰግናለሁ።